سبسكرايب لبوتيو لبوتيو جزاك الله خير. እንዴት ናችሁ? ሰላም ናችሁ? ቤተሰቦች አማን ናችሁ? እንግዲህ ዛሬ በአንዳንድ ነገሮች ላይ እንደዚሁ ያው እንመካከራለን ማለት ነው። የመጀመሪያው እኔ አንድ ነገር ላይ ትኩረት ካደረኩኝ ያው ያን ነገር እስከ መጨረሻው መሄድ ተገቢ ነው ብዬ ነው የማምነው እና የፌደራል እስልምና ጉዳይ አሁንም በድጋሚ ልክ እንደ አዲስ አበባ እስልምና ጉዳይ እንኳን አደረሳችሁ የአረፋ የመውሊድ በዓል እንኳን አደረሳችሁ ከማለትም ባሻገር በተለያዩ ክልሎች የመስጊዶች በሐሪማዎች ላይ በደማቅ ሁኔታ እንደሚከበር የመውሊድ በዓል ተናግሯል፣ መግለጫ አውጥቷል። ይህንን መግለጫ በአብዛኛው ማንም ሰው ፖስት ሲያደርገው አላየሁም፣ ቢላል ሚዲያ ላይ ነው ያየሁት እና ይህ ከመጅሊሱ እንደወጣ አረጋግጫለሁ። ነገር ግን አክቲቪስቶች እንደዚህ በተለያዩ ጉዳይ ላይ አስተያየት የሚሰጡ ሰዎች ይህንን ጉዳይ ሸፋፍነው ነው ያለፉት፣ እንዳላየ ማለት አደባባይ ላይ እንኳን እንዲታይ አልፈለጉም። እና ይሄ ተገቢ ያልሆነ ነገር ነው። ይህንን አይነት የድብብቆች ጨዋታ ማቆም አለባቸው። ሁላችንም ማቆም አለብን። ምክንያቱም ትክክለኛ የሆነ ነገር ትክክለኛ ነው ማለት አለብን። ትክክለኛ ያልሆነ ነገር ትክክለኛ ነው ብለን ማለፍ የለብንም። የኛ የሆነ ነገር ሲሳሳት እየጠፍ እያልን የኛ አይደለም የምንለው ነገር ደግሞ ትንሽ እየስተ ስናገኝበት ዘለን ጉብ የምንልበት ከሆነ ማንን ለመደጎምና ምን ለመስራት እንደሆነ አላወቅንም። እከከኝ ልከክልህ የሆነ ቅራቅንቦ ነገር ነው የሚሆነው። በመጀመሪያ ስህተቶችን በተለይ የኛ ነው ከምንለው አካል ነው ልናረም የሚገባው። ስህተቶቹን በጣም በትኩረት የምናየው የኛ ነው የምንለው አካል ነው። ምክንያቱም ከተሳሳተ አካል ጋርም ከሚሳሳተ አካል ጋር አብረን መጓዝ የለብንም። ስለዚህ ማስጠንቀቅ ያለብን የኛ ነው የምንለውን አካል ነው፣ ሌሎቹን ከምናስጠነቅቀው። ስለዚህ እኔ የመጅሊስ ጉዳይ በአጠቃላይ መጅሊስ ኢንስቲትዩሽን ወይም ደግሞ የሆነ ተቋም ተቋም እንጂ ዲን አይደለም በሚለው ላይ ብዙዎችን አነጋግሬ ይህንን አይነት ነገር ምላሽ ሰጥተውኛል። እና ይህ ትላንት የተወለደ አባባል ነው የሚመስለኝ። እኛ ለመንግስት ተቋም አይደለም ትግል ያደረግነው፣ ወይም ደግሞ ዝም ብሎ ለመንግስት ቢሮ ወይም የሆነ ሚኒስቴር መስሪያ ቤት ለሚመስል ወይም ደግሞ የሆነ ተቋም አይደለም የደከምነው። የኢትዮጵያ ሙስሊሞችን አቅጣጫ የሚያስይዝ ተቋም ይሆናል ብለን ነው እንጂ ዝም ብሎ ቢሮ ላይ ለሚቀመጡ ሰዎችና ሁሉንም ድብልቅልቅ ያለ ነገር ለመስራት ከሆነ እዛ ጋር ምርጫ ያስፈልጋል፣ ምርጫ አያስፈልግም ተብሎ በሸራተን ጉባኤ ያ ሁሉ ክርክርና ውዝግብ ባላስፈለገ ነበር። ምክንያቱስ ምንድን ነው ከተባለ፣ ለምሳሌ በሸራተን ጉባኤ ላይ ብዙ ክርክር አዋቂ ነን የሚሉ ሰዎች ብዙ ክርክር ነው ያደረጉት። ምንድን ነው ያደረጉት? በሸሪያችን ምርጫ የለም አለ። ምርጫ አልተከለከለም፣ መመረጥ ይገባል። ከወረዳ ጀምሮ ከታች ጀምሮ በቀበሌ በምናምን የሚባል ነገር በእንደዚህ አይነት ነገር ምርጫ አይካሄድም። ዑለማዎች ናቸው ራሳቸውን የሚመረጡት። ዑለማው ነው እንጂ የሚመረጡት፣ ዑለማው ያመነበትን እንጂ የምንድን ነው ከታች ምርጫስ እንደዚህ የሚባል ነገር አለ ወይ የሚል ነገር አንስቶ ከፍተኛ ክርክር ተደርጓል። እና እነዚህ ሁሉ ክርክሮች ምርጫ ያስፈልጋል አያስፈልግም፣ ዑለማዎች ናቸው መቀመጥ ያለባቸው፣ ዑለማዎቹ ናቸው መመረጥ ያለባቸው፣ የታችኛው ማህበረሰብ መምረጥ አያስፈልገውም የተባለበት ምክንያት ለዝም ብሎ ቢሮ ነው እንዴ?
የሆነ መስጊድ ቦታ አስቃ ካገኘ ያ ቦታ እንዲሰራበት ካርታ ለሚቀበል ካርታ ለሚቀበልና ካርታ ለሚሰጥ ቢሮ ነው እንዴ? ነው ወይስ የሙስሊሙን አቅጣጫ ለሚያስተካክል ቢሮ ነው? ዑለማዎች የሚያስፈልጉት ምን እንዲያደርጉ ነው? ቢሮ ውስጥ ተቀምጠው የቢሮ ጉዳይ እንዲፈቱ ነው ወይስ ሙስሊሞች በአንድ አቅጣጫ እንዲሄዱ? ትክክለኛ ያልሆነ መመሪያ ያልተቀመጠለት ሸሪዓ የማይደግፈው ነገር የእስላም አካል ሆኖ እንዳይሄድ ሊሰሩ ነው አይደል እንዴ? ካለበለዚያ ምን ያደርጋሉ? ምንድነው የሚሰሩት? ወላ በፕሬዝዳንትነት ወላ በመከተል ፕሬዝዳንትነት ከንተን ቡድን ቆንጠር ተደርጎ የመጣው ምንድነው? ሸሪዓና እስልምና ለማጣመም እኔ በጣም የከበደኝ ማንንም የከፋው ይክፋው። ብዙ ጊዜ እኔ አንተ መቃወም ነው ስራ ነው የሚሉኝ አብዛኞቹ። ነገር ግን ሁሌ የተጨማለቀ ነገር ስለሆነ እኮ ነው መቃወመው። የጠራ ነገር አጥ ነገር ስለማይታይ እኮ ነው። ለምሳሌ የኢትዮጵያ ሙስሊሞች መብት ጥያቄ እንቅስቃሴ በፊት መውሊድ ማክበር በጣም ነበር ሰዎች የሚያፈሩት። መውሊድ ላይ እንደዚህ ሆ ብለው ልክ ሐላል አስመስለው ያከብሩት ነበር። ስተት መሆኑን አምነው በተሸማቀቀ ሁኔታ ነበር የሚያከብሩት። ነገር ግን ለአንድነት ተብሎ የሆነ ድጋፍ ለማግኘት ተብሎ በተጀመረ እንቅስቃሴ ነው መውሊድ ልክ እንደ ሐላል የተደረገውና ከነዚህ 3 አመታት በኋላ የታሰሩ የኮሚቴ አባላቶች ከተፈቱ በኋላ የመውሊድ ሁኔታ በጣም በከፍተኛ ሁኔታ ነው የተንሰራፋው። ወህዝቦች እኔ ወንድምቶች እኔ መናገር የምፈልገው ነገር የመጀመሪያው ሰውየው እስልምናን ስላወቀ ሰውየው ወይም ደግሞ ስላነበበ ቀልቡ ይቀየራል ማለት አይቻለም። አላህን በትክክል የሚፈራው የሚናገረው ወይም ደግሞ መስጊድ በየሄደ ያለው ማንንም ማያቆም ቤቱ ማንንም ማያቆም አላህ ራሱ ነው የሚያቆም። ነገር ግን ትክክለኛ በግልጽ ስህተት የሆኑ ነገሮችን ስህተት መሆናቸውን የማያስቀምጥ ሰው ምንም አይረባ። ምክንያቱም ሰዎች እንዳይቀየሙት በዲን ጉዳይ ላይ ሰዎች እንዳይቀየሙኝ ብሎ ነገር አለ እንዴ? ለምን ከመቀየም አልፎ አዙሮ ለምን አይደፋም? ይሄ እኮ እሱስ የሱ ጉዳይ አይደለም ያሳሰበው እሱ የሚተክለው ችግር ነው ለትውልድ የሚተላለፈው ችግር ነው ሊያሳስበን የሚገባው እንጂ እዚህ ጋር ያለው ሰውዬ መፈንጨት የፈለገው ሰውዬ የሚቀወመውና ቅር የሚለው ነገር ነው እንደሚያሳስበን። እሱ ከፋው አልከረፈው መጀመሪያ ነገር እሱ ያቃል አውቆ ነው የጠመመው። አውቆ ስለጠመመው አይደለም አንተ ጠማማ ነህ ይሄ ነገር ትክክል አይደለም። አላህ ሱብሃነሁ ወተዓላ አንድነትን ካልወፈቀን አላህ ሱብሃነሁ ወተዓላ ካልሰበሰበን ወላሂ ማንንም አይሰበስበን አንድነትን ብሽተውን አናገኝም። ያላ ሱብሃነሁ ወተዓላን ትዕዛዝ የረሱል ሰለላሁ ዐለይሂ ወሰለምን መንገድ ጥሰን ነው እንደ አንድነት የምናገኘው? ማን ነው የሚሰጠን? እንደ ዝናብ ነው የሚዘንብልን? እንደውም ጠላትነታችን እየጨመረ ነው የሚሄደው። እንደውም በዚህ ከቀጠለ በጣም በርካታ አንጃ ይፈጠራል፣ ብዙ መከፋፈል ይኖራል። አይተንም ማናቀውን ችግር ነው የምናየው። አይፈታም ችግር በእንደዚህ አገበስብሳ የምትፈታው ችግር ዋጋ የለውም። ይሄ ለፖለቲካ ነው የሚሆነው። በፖለቲካ እንኳን ዝም ብሎ ሰዎችን መሰብሰብ ሳይሆን አባላቱና የራሱ የሆኑትን በትክክል የተረዱትን ሰዎች አባል ማድረግ ነው የሚፈልገው። ለምሳሌ አሁን በወያኔ የስትራቴጂ ዝም ብሎ ሰብስቦ እዛ ቀበሌ ውስጥ ያሉት በሙሉ ለሆዳቸው የተሰበሰቡትም ገንዘብ ፍለጋ ቀበሌ ውስጥ የገቡትም በሙሉ የሚረዱትን የሚደግፉት ነበር የመሰለው። የአዲስ አበባ ህዝብ በነቂስ ወጥቶ በ97 ምርጫ ላይ ንብን ቲሸርት አድርጎ አበል ተቀብሎ ሲወጣ መለስ ዜናዊ ትንፋሽ እስከሚያጥረው ነበር የተናገረው። ይህ የህዝብ ማዕበል ምርጫን ሳያጭበረብር ማሸነፍ ይችላል ነበር ያለው። ነገር ግን በነጋታው ያው ህዝብ ነው ተመልሶ ቅንጅትን ደግፎ የወጣው። ምክንያቱም አላማ አልነበረውም። መግበስበሱ ትርጉም እንደሌለው በዛን ወቅት ያየንበት ሁኔታ ነው ያለው። ስለዚህ ኢህአዴግ የህወሓት አመራሮች በህዝቡ ላይ በጣም ከፍተኛ ጥላቻ ያሳደሩትና ሰው ሰራሽ የተፈጥሮ ሳይሆን ሰው ሰራሽ የኑሮ ውድነትን የፈጠሩብን ህዝቡ ላይ ቂማቸውን ለመበቀል በማሰባቸው ነው። ምክንያቱም ሌላ አይደለም ይደግፈናል ብለው አስበው ስላታለላቸው ነው። በቀጥታ ለመደገፍ ሲገባው በቀጥታ አልደግፋችሁ ማለት ሲገባው ትላንትና ሆ ብሎ ጮሆላቸው ነገ ደግሞ ተመልሶ ተቀላቅሎ የጣቱን ቲሸርት ለብሶ ሄደ። እንደዚህ አይነት ነገር ለፖለቲከኞች እንኳን አይጠቅምም። የኢትዮጵያ ሙስሊሞች ተቋም እነዛ አሊሞች ሸራተን ላይ ለምንድን ነው የተሰበሰቡት? እኔ ግራ ይገባኝ። አንድ ቢሮ ለመመስረት ይህ ቢሮ የአንድ አካል መሆን የለበትም የሁሉም ነው መሆን ያለበት ምን ማለት ነው?
የአንድ ቡድን መሆን የለበትም የሁሉም ቡድን ነው መሆን ያለበት። መጀመሪያ እንደዚህ ማለት ቡድኖችን ለቡድኖች እውቅና ሰጥቶ ብዙ ቡድኖችን መሸከም የሚችል ቢሮ ሊኖርም አይችልም። የሁሉንም ፍላጎት ማሟላት የሚችል ቢሮም ሊኖር ምን ማለት ነው? የፖለቲካ አመራሮች እኮ ናቸው። የፖለቲካ አመራር ቅንጅት ምንለው የቅንጅት ማኒፌስቶ አለ። ከቅንጅት ማኒፌስቶ ውጪ ዘንበል ያለ የቅንጅት አባል ሊሆን አይችልም። በቅንጅት አመራርነትም ሊቀመጥ አይችልም። ምክንያቱም ማኒፌስቶን አዛብቷል፣ አልተቀበለም። የኢህአዴግ ፕሪንሲፕል አለ። የኢህአዴግን ፕሪንሲፕል የማይከተል በኢህአዴግ አመራርነት ላይ አይገባም። የኢህአዴግን ፕሪንሲፕል የማያስፈጽም እዛው ሊካተት አይገባም። ይሄ አቋም ነው። ብልጽግናም እንደዛው ነው። ሌሎቹ የሚያስፈጽሙት አካል አለ። እኛ እዚህ ጋር ተቋሙ የኢትዮጵያ ሙስሊሞች ተቋም ቁርአንና ሐዲስ በሚለው መሰረት የኢትዮጵያ ሙስሊሞችን ችግር የሚፈታ ነው። ችግሮቻችንን መነሻው አድርገን ምናስበው ከመነሻችን ከምንከተለው ሃይማኖት ነው። ሃይማኖታችን በምን ያዘናል? ስህተቶች ሲፈጸሙ ይሄን እንዲያስተካክል ነው። ምክንያቱም መሪ ተቋም ተብሏል። ነገር ግን ከቁርአንና ከሐዲስ ከዚህ ከኛ ማኒፌስቶ ከቁርአን ከሐዲስ ከረሱል ሰለላሁ ዐለይሂ ወሰለም መንገድ ውጪ የሆነ ነገር አንተም የኛ አባል ነው ብሎ ማያዝ እንዴት ይቻላል? እሱንስ በምን መንገድ ነው? ስለዚህ ያጣመምክ ነው የምትሄደው ማለት ነው። ለዚህ ግን ዑለማ ያስፈልግም አለቀ። ለዚህ እኮ የቢሮ ሰራተኞች ነው የሚያስፈልገው። ዑለማ የሚያስፈልገው ቀጥ ያለ መንገድ ላይ እንድን ይሄ ስህተት ነው አይገባም ይሄ ትክክል ነው ይገባል፣ በዚህ መንገድ ነው መሄድ ያለብን እንዲል ነው እንጂ ሌላ ምን ያደርጋል? ምንድን ነው የመረጥንበት? እዛው ቸራተን ላይ የተፋጩበት ምክንያት ነው ሊገባኝ አልቻለም። በየመስጂዱ በደማቅ ሁኔታ እናከብራለን የሚል ነገር መስላት ነው። እኔ አረቄ እየጠጡ ዳዋ ብና አረቄ ጥሩ አይደለም እያለን እንምከራቸው እንዳሉ ነው የሚቆጥረው። አንድ ሰው አረቄ እየጠጣ አረቄ ውስጥ ሆኖ እዛ አረቄ የሚጠጡት ቦታ ላይ ካልገባል ልናገኛቸው አንችልም። ስለዚህ እኛም አረቄ ያዘን አረቄውን እየጠጣን ነው እነሱን ማስተማር ያለብን ብትለው አንድ ሰው ሐራም ላይ ተቀምጠ ነው ወይ የምታስተምረው? መጀመሪያ እንደዚህ አይነት ነገር የለም ከቀደምቶቹም አልተገኘም ነው የሚልህ። ስለዚህ መውሊድን በትክክለኛ ዕውቅና ሰጥተ በየመስጂዶቹ በደማቅ ሁኔታ እንዲከበር ጭራሽ በየመስጂዱ ብለ በየመስጂዶቹም እንዲከበሩ እንዲደለቁ እንዲጨፈር አዘህ ከዛ በኋላ ልታስተምረው ማን ነው የሚያስተምረው? አንተ ነው የምታስተምረው? ማን ነው የሚያስተምረው? ስለዚህ በጣም ከባድ ስህተት ውስጥ ነው የገባ ነው ማለት ነው። ይሄንን ነገር ደግሞ ለመመለስ ከመስጂድ ለማውጣት ሌላ 30 40 ዓመት ያስፈልገናል ማለት ነው። ጠንካራ ካልካገኘን ወደ መስጂድ ካስገባህ በኋላ በመስጂድ ደረጃ እንዲደለቅ ከፈቀድክ በኋላ መስጂድ ውስጥ ዕውቅና ከሰጠህ በኋላ ከመስጂድ ለማውጣት አችልም፣ ከባድ ነው። ስለዚህ እንደ ተቋም አሁን እየተሰራ ያለው ልክ እንደ አንድ ተቋም እንጂ ዑለማዎች እንዳሉበት ወይም ደግሞ አዋቂዎች ተመርጠው እንደገቡበት ተቋም አይደለም። አዋቂዎች ያሉበት ተቋም ሰዎችን ለማስደሰት አይደለም፣ አላህ ሱብሃነሁ ወተዓላ በፈለገው መንገድ ነው የሚሄደው። አዋቂዎች ያሉበት ተቋም መስለሃት በሚባል ነገር ቢድአ ውስጥ አይገባም። አንዳንዱንማ ትመኛለህ? በፍጹም ወላሂ ጥላቻውን አላህ ሱብሃነሁ ወተዓላ የበለጠ ነው እየዘራው የሚሄደው። በመካከላችን ክፍተትን አላህ ሱብሃነሁ ወተዓላ እየበተነብን ነው የሚሄደው። በመካከላችን ልዩነትን የበለጠ እያሰፋብን ነው የሚሄደው። ምክንያቱም መንገድ ጥሰን የምናገኘው አንድነት የለም፣ ወንድምነት የለም። በመንገዱ ላይ ነው ወንድምነት ሊኖር የሚችለው። ይሄ የፖለቲካ የስልጣን የሆነ ጨዋታ ነው የሚመስለው። አስቀያሚ ነው፣ ተገቢ አይደለም። እኔ አንዳንድ ሰዎች የሚናገሩት ነገር አለ። አንድነት እኔ ከወንድሜ ጋር አንድም ሆነው ወንድማማችነታችን የተመሰረተበት መንገድ ላይ ስንቆም ተቃራኒ ሆነን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ከሌሎች ጋር አመሳስለን በሳቸው ውልደት ከሌሎች ጋር ተመሳስለን አላህ ሱብሃነሁ ወተዓላ ያልደነገገልንን ኢድ እንደ ኢድ አድርገን ስራ አቁመን ጨፍረን ቢድአ አራምደን የእሳት ነው የተባለን ነገር ፈጽመን አንድነትን አላህ ሱብሃነሁ ወተዓላ አይሰጠንም፣ በፍጹም አይሰጠንም። ስለዚህ እዛ አካባቢ ያላችሁ ዑለማዎች ሰዎችን ለማስደሰት የመንግስት አካላቶችን ተለያያላችሁ፣ ተበታተናላችሁ እንዳይላችሁ ለማድረግ ነው ይሄ
እንደ አንድ መስሪያ ቤት ነው። ስለዚህ ዑለማዎች እዛ አካባቢ ግዛችሁን ከመታባከሙ እዛ አካባቢ ዝም ብላችሁ ቢሮ ውስጥ ዝም ብላችሁ ከመትቆዩ በእያላችሁበት ሄዳችሁ ሰዎችን አስቀሩ፣ ኢልም አስተምሩ። እዚህ ግዛችሁን ምትገሉት ምንም አትሰሩ። ይሄ ቢሮ ነው ተብሏል። አቂዳን አተስተካከል አቂዳ የሌለው ተቋም ነው ተብሏል። ምን ታረጋላችሁ? ለምን እንደ ተፋጫችሁት? ለምን እንደ ሁሉ ሽኩቻ? አንድ በጣም ማስገንዘብን ፈልገው ነገር አለ። እነ ሸህ ዑመር ቢይዙት ኖሮ ትክክለኛ አሻሪያ ነው የሚባለው አቂዳ እሱ ነው የኢትዮጵያ ሙስሊሞች አቂዳ ብለዋል። በዛ መንገድ ነው የጥመት መንገድ ነው በኋላ የመጣ መንገድ ነው። ማንም የሚያቀው አይደለም እሱ ነው መሆን ያለበት። ከዛ ውጪ ያለውን አንቀበልም ብለው ትክክል በዛ አቋም ላይ ነበር ሊሰሩ ይሉት። ይሄኮ ትክክለኛ ነው። ስህተት ቢሆንም አንድን ቦታ የምትይዘው ትክክለኛ ነው ያልከው ነገር በመስፈርት ዛን ስራ እንዲሰራበትና ሰዎች ጋር ለማስረጽ ነው። ያየለንም የከበደንም ምናምን እንትን አንተም ስራ አንተም ሂድ አንተም በፈለከው ማለት ይሄ ደሞ ዘለ መብላቶቻ ነው። ታዲያ ምንድነው የምትሰሩት? ልክ አይደለም ብላችሁ ካልከለከላችሁ መስጊዶችማ ቢድአ ነገር አይራመድባቸውም ብላችሁ በዚህ ጉዳይ ላይ መነጋገር የሚፈልግ መድረኩ ክፍት ነው የፈለገበት ማክፈር ይችላል ብላችሁ ወይስ ዝም ብትሉስ? ዝምታ እኮ ወርቅ ነው። ነገር ግን እኔ አሁን እየፈራው ያለሁት ልዩነቱ በጣም ይሰፍ ምንም ጥርጥር የለውም። እንደዚህ አድርጋችሁ ምትሰበስቡ ቢሆን ኖሮ እንደዚህ አድርጋችሁ ውዴታቸውን ምታገኙ ቢሆን ኖሮ ጥሩ ነበር። ነገር ግን እነሱ ሌቦች ናችሁ ነው ያሉት። ስልጣን ስታገኙ መውሊድ ይበቃል አላችሁ፣ ስልጣኑ ስታጡት ቢድአ ነው አላችሁ። እናንተ ምን ጊዜ ስልጣን አግኙ እንጂ ሁሉንም ነገር እናንተ ትቀበላላችሁ። ይሄ ለሌላው ተከታይ ሙስሊም አደጋ ነው፣ መጥፎ ስም ነው ያሰጣችሁት አቋም ስለሌላችሁ። ስለዚህ የሆነ መጅሊሱ አቂዳ የለውም ተቋሙ መስሪያ ቤት ነው። ታዲያ ምን ይሰራሉ ዑለማ ስለ አቂዳ ካላወራ? ሙስሊሞች ስለሚመሩበት ትክክለኛው መንገድ ስለ ቁርአንና ሐዲስ ላይ አነጻጽሮ ይሄ ነው የሙስሊሞች አቂዳ መሆን ያለበት ማለት የማይችል የማይፈልግ ከሆነ ምንድነው የሚሰሩት? ለምን ገቡ? እኔ ጥያቄ ሆነብኝ። ምን ሊያረጉ? ስራ ምን ስራ? ምክንያቱም ለቢሮ ስራ አቀማቸው አይደለም፣ ከቢሮ ስራ ጋር አይገናኙ። የትም ቦታ የቢሮ ስራ ሰርተው አያውቁም። ምንድነው የሚያረጉት ታዲያ? ስለዚህ ሄዶ ማስተማር ነው ያለባቸው። መጅሊሱን ለቢሮ ሰራተኞች ነው መልቀቅ ያለባቸው። እኔ አቋሜ ነው የሚቀየም ካለቀ ይሄንን መጅሊስ መደገፍ አለብን እያልኩኝ አመን ነበር። ምንድነው የምንደግፈው? ምንድነው የምናረግለት? እስቲ በምን እንደግፈው? በቀጥታ እንደዚህ አይነት ነገር የኢትዮጵያ ሙስሊሞችን የለያየው ምንም እኮ ምክንያት የተለያዩበት ምክንያት እኮ ሐቅና ባጢልን እኮ ነው። ሐቅ አይደለም የትክክል አይደለም ስላሉ ነው ሰዎች እኮ ጥላቻ ውስጥ የገቡት፣ ሌላ ነገር አይደለም። ሐቅ አንድ ነው፣ ሁለት ሐቅ የለም፣ አንድ ነው። ስለዚህ ያንን እንከተል ነው ያሉት። ይሄ የለም በቃ ብላችሁ እናንተ ባጢሉንም አቁንም አንድ ላይ ነው ዘንም እንደው ካላችሁ ይህ የኢኽዋኖች አስተሳሰብ ነው። ያለውን ሁሉ ማከማቸትና የሰዎችን ድጋፍ መሰብሰብ። እንደዚህ አይነት መጅሊስ እንዲኖረን አንፈልግም። ትውልድ የሚፈጠር መጅሊስ ነው፣ ችግር ፈጥሮ የሚያልፍ መጅሊስ አንፈልግም። ይሄ መጅሊስ አሁን እንደዚህ አይነት እውቅና እየሰጠ የሚሄደውን ነገር የበለጠ ደካማ የነበረውን አጠናክሮ አጠናክሮ አናታችን ላይ ጭኖ አንድ የዲን አካል አድርጎብን ሊያልፍ ነው። እኔ እንዳየሁት አስቸጋሪ ነው። ይህን የሚያደርገው ለምንድን ነው? ፈልጎት ነው? ፈልጎት አይደለም፣ ሰዎች ስለሚቀየሙ። እንደገና ደግሞ ከሱፍያንን ካሉት መካከል አብረዋቸው አሉ። በቀጥታው በነበረ ሁኔታ እናጂጧም አንዋር መስጊድ ላይ ፕሮግራም ተይዞላቸዋል። እነ ፈድሉ ቢኖሩ ደግሞ እንዲጨፍሩ መንገድ ይመቻችላቸዋል። ምንድን ነው የዚህ መጅሊስ ለውጥ? እኛ እኮ ችግራችን ኢትዮጵያ ውስጥ የተፈጠረው ችግር መውሊድን በሚመለከት መውሊድን የማይከተሉ ሰዎችን አንፈልግም ብለው መውሊድን መስጂድ ውስጥ አስገብተው ቢድአን በማራመድ በማጨማለቅ ትውልድ አጥፍተዋል ነው። ስለዚህ ይህ ሙስሊሞችን የሚወክል አይደለም። ይህ የትክክለኛ ሙስሊሞች አቂዳና መንገድ አይደለም። ስለዚህ በትክክል ሙስሊሞችን የሚያነጽ መጅሊስ ያስፈልጋል፣ እስልምናን የሚያስፋፋ መጅሊስ ያስፈልጋል ነው ያልነው እንጂ እስልምናን የሚያጠፋ አይደለም። ስለዚህ ይሄ ሆኗል። በጣም ተገቢ አይደለም። አፍሬያለሁ እኔ ብዙዎችን አይቻቸዋለሁ። መጅሊሱ ስልጣኑ ላይ ከገቡ በኋላ ሁሉን ነገር ነው የሚረሱት። ሙስሊሞችን የሚያስቸግረን ነገር ካለ ገንዘብ ነው። ሙስሊሞችን ፈተና አሊም ይሁን ዳኢ ይሁን በጣም ፈተና የሚሆንብን ገንዘብ ነው። ገንዘብ፣ ምቾት በጣም ችግር ይሆንብናል። ልክ ቢሮ ላይ ሲገቡ ይረሱታል። ምን ያደርጉልናል?
ምን ይሰራል አሁን የመجلس እኔ? ምንድነው የመجلس? ምንድነው ጥቅሙ? ጥቅሙን የሚነግረኝ ካለ ይሄ መجلس ምንድነው የሚጠቅመው? ታዲያ እነ ሸውመር እኮ ሌሎቹን ባይከለክሉ ዋብያ ነው የተባለው ማካል ሄዶ ዳዋ ማድረግ ይችላል። መውሊድን ግን መከልከል አይችልም። መውሊድን ግን በመስጂዱም በሙሉ እናከብረዋለን። ቢሉኮ በቃ እነ ሀጂ ዑመር ዋህብያ ብለው መነጠላቸው ብቻ ነው ችግር እንጂ ሌላ ችግር የለባቸው። ሌላ ያጠፉት ነገር የለም። በዚህ መንገድ ከሄደ ዋህብያን አንኔው ብለው ሙስሊም ወንድሞቻቸው አንኔ ብለው መደምደማቸው ነው። ምክንያቱ ከተባለ ይሄ ዋህብያ የሚሉት አካል መውሊድን አይቀበላቸው ከሸሪዓ ውጪ ነው ቢድአ ነው ይላል። ይሄንን አካል ነው አንፈልግም ያሉት። ነገር ግን ይሄንን አካል አንፈልግም ማለት አንችልም አትችሉም። ስለዚህ እናንተ ወጣችኋል እኛ ገብተናል መውሊድን ግን እንጨፍረዋል እንቀበለዋለን በመስጊዶቹም በልዩ መርሃ ግብር። ግን ዋህብያንም ከመስጊዱ ጣንለው መውሊድንም ደግሞ አሻሽለን ነው የምንቀጥለው አለ። ትንሽ ልዩነት ነው ያላችሁ። ምን ዋህብያ መجلس ዋህብያ ነው ያሉት መውሊድን ባለመቀበሉ መግፋታቸው ብቻ ነው ስተት። ከዛ ውጪ ስተት የለባቸው። ከዚህ መجلس የሚለዩት ነገር የለም። አሳዘኝ። ባጢልን ባጢል መሆኑ የሚናገረው ማን ነው? የትኛው ተቋም ነው? ለሙስሊሞች የትኛው ተቋም ገደል አባት ይግባ? ቢድአ የሆነ ነገር መጥፎ የሆነ ነገር ለሙስሊሞች የማይጠቅም ነገር ወደ እሳት የሚመራን ነገር የሚያበረታታ መجلس ውስጥ ያለ ጠቅላላ ገደል አባት ይግባ። ምንም አይጠቅም ከነ ተቋሙ ምንም አይጠቅም የትም አይደርስም። እንኳን ሙስሊሞችን ራሱን አያድንም። ምክንያቱም ያላህ ሱብሃነ ወተዓላ እርዳታና አገዛ የለውም። በተጣመመ መንገድ ይክማ ይል ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም የትኛውን ቦታ ላይ በድርድር ሽርክን አልፈቀዱም። ብዙ ሰዎች አዲሱ መجلس መውሊድን ያስቆማል ብዙ ሰዎች ነው ያሉት። መውሊድን ቢያንስ ይቀንሰዋል ብዬ ነበር ያሰብኩት። ይሄ መجلس ከዚህ በፊት አይተንም ማናቀው መውሊድ ነው የሚያሳየን። እንደውም እኛ የዚህ መجلس መውሊድን በጣም አጠናክሮ መያዙ አይደለም የሚያሳስበን። ለምን በየቤታቸው እንዳሉ ለማዎቹ እስክስታ አይደልቁም ድብ ከፍተው? እኛ ችግራችን እሱ አይደለም ጭነውብንም ያልፉት ነገር ነው ችግሩ። የማናወርደው ሸክም ነው ጥለውብንም ይሄዱት። ምክንያቱም እናንተ የኛ ናችሁ ያላችኋቸው ሰዎች እኮ ሁሉ የተገበሩት ነው እንዴ? እኔ አንድ ብዙ ጊዜ ነው ሙስሊም ወንድሞች ብዙ ጊዜ የኛ ችግር ቆይ በቆይ ቀስ ብለን በሚል የተበላሹ ነገሮችን ብዘረዝርልህ ሁላችሁም ትገረማላችሁ። ከኢትዮጵያ ሙስሊሞች የድምጻችን ይስማ ልጀምርላችሁ። ድምጻችን ይስማ በብዙ ሰው ጋር ተጣላው ከዷል ህዝቡን ብዬ ምንድነው እየሰራ ያለው? የኢትዮጵያ ሙስሊሞች ትግላቸውን አላቆሙ አንታገልም አላሉ። የታሰሩ ሰዎች ታስረዋል የተወሰኑ ተፈተዋል። የተወሰኑ ተፈቱ የተወሰኑ ታሰሩ አይደለም የኛ ችግር። የኢትዮጵያ ሙስሊሞች መብት ተከብሯል ወይ? የፈለገውን ይሰር የፈለገውን ይግደል የፈለገውን ይፍታ እሱ የኛ ችግር አይደለም። ምክንያቱም በትግል ሂደት ውስጥ ያለ ነው። ሰዎች ይገደላሉ ይታሰራሉ መሪዎች ችግር ይደርስባቸዋል። ይሄንን ሳያምን ወደ መሪነት መድረክ ላይ እግሩን ማውጣት የለበትም። የሚመጣው ነገር ለመቀበል ነው። የሚመጣው ነገር በሙሉ የሚጠበቅ ስለዚህ አይበርድም አይሞቅም። ነገር ግን የሚያስጨንቀው ከነዚህ ክስተቶች በኋላ የጠየቅናቸው ጥያቄዎች የታገልንላቸው ጉዳዮች ግባቸውን መተዋል ወይ ነው። ሁልጊዜ የኛ አላማ ሊሆን የሚገባው መነሻችን። ሰዎች ሲታሰሩ መነሻችንን ጥለን ከገለቆ ታሰረ አይነብ ተሰርል ብቻ ከሆነ ዜማችን ትግላችንን ጥለናል። ሰውየው የታሰረበት ጉዳይ ምንድነው? የኛ ትግል። ስለዚህ የኛን ትግል ዳርስና ዳርሰ ሰውየው ይፈታል። ምክንያቱም ትግሉን ለማስተናከል ስለሆነ ሰውየው የታሰረ። በዚህ ጥያቄ ድምጻችን ይስማ ምንድነው አላማው? ውጭ ሀገር ሆነው ማታገል ህዝቡን ማይችሉ ሰዎች ሀገር ውስጥ ቢሆኑ ኖሮ በቁም ይሞታሉ ማለት ነው። ሀገር ውስጥ ቢሆኑ ኖሮ
የሚታወቁ ቢሆን ኖሮ እንዴት ነው ያታገሉት? ሳይታወቁ ማንነታቸውን ደብቀው በማህበራዊ ትስስር ገጽ ህዝቡን ለማንቃት ባንዴ ድምጻቸውን ይጠፋው። ይሄ ተገቢ አይደለም። ምክንያቱም ህዝብን ትግል መግደል ነው። በምንም መልኩ ተስተብስቦ የማይገኝን ህዝብ ከጅ ማውጣት ነው። ህዝቡ በዚህ አጋጣሚ አንድ ሆኗል። ይሄንን ህዝብ እንጠቀምበት ልዩነቱ ሳይሰፋ በጣም ጀርባ የተጣጣ ህዝብ ነበር። በዚህ መብት ረገጣ ነው አንድ የሆነው። እባካችሁ መልሰን አናገኘው። አንተ ጨረስ ይላችሁ ድም አሉ። እንደውም ጭራሽ ወደ ቢቢኤን ሬዲዮ ያንጓጥጠናል የሚል መልእክት ነው ያላኩት። ይዘረጥጠናል፣ ይንቃል፣ ወይም በንቀት ንግግር ነው የሚናገረው። ክደዋል ይላል፣ ክደዋል የሉም እስከዛሬ። እሺ ከዛ ሰዎች ምን ተረጋጋ፣ ስራዎች በውስጥ እየተሰሩ ነው። ምንም እኮ የሚሰራ ነገር የለም። ወላሂ አንድም የሚሰራ ነገር የለም። ከጓደኞቼ ጋር ተጋጨው የሚሰራ ነገር የለም፣ ውሸት ነው። የሚሰራ ነገር ቢኖር የኛ ጥሪ ደስ ይላቸው ነበር። የሚሰራ ነገር ስለሌለ አመታት አለ የሚሰራ ነገር የለም። ምንድነው ኮሚቴዎቹ የሚሰሩት? ምንድነው ወጥተዋል ለህዝቡ ያስረክቡት? ህዝቡ መሪ አለኝ ብሎ ነው የሚያስበው። አንተ ተው፣ በውስጥ ስራ እየተሰራ ምንም የተሰራ ነገር የለም። ምንድነው የሚያረጉት? አመድን ጀበል ወላ ወከር ሞሊ ሲቀጠቀጥ እነሱ እዛ ድንኳኑስ ገብተው ምንድነው የሚሰሩት? የሚከተላቸው ህዝብ እኮ እነሱ ከዚህ ውጪ ነው ብሎ አስበው ነው። የፈለገ ታጋይ ቢሆን ቢዳ ውስጥ የሚጨማለቅ ሆነ አንፈልገው፣ ምን ያደርግልናል? ከምን ሊያወጣን ነው? ስለዚህ እነዚህ ጠንካራዎች ናቸው፣ ይልማላቸው፣ አዋቂዎች ናቸው፣ ነገሩ የገባቸው ናቸው፣ ትክክለኛ መንገድ ላይ ያሉ ናቸው በሚል ነው መጀመሪያም ጉዳዮቻችንን ያስረከብናቸው መንገድ ላይ ሲወጡ። ስለዚህ ምን ይሰራሉ መውሊድ ላይ የሚል ጥያቄ አቀረቡ። ኧረ በእናትህ መስልሀት ነው፣ ሰጥቶ መቀበል ነው፣ አንተ ለምን ትቸኩላለህ አሉ። እነሱ እዛች ድንኳን ውስጥ ከገቡ በኋላ መውሊድ በደንብ አድርጎ ጦፈ። ግን የተስተካከለ ነገር አለ የለም። መጀመሪያ ያላስተካከልከውን ነገር ቀስ እያሉ የሚባል ነገር አበላሽተህ ቀስ ብለህ አታስተካክለው። በምን እጁን ጠምዝዘህ ነው? ዛሬ ይህ መጅሊስ በመስጂድ ውስጥ በከፍተኛ ሁኔታ እንዲከበር ያደረገውን መውሊድ በምን ነው የምታስተካክለው? ቀስ ብሎ ምን አድርገህ ቀስ ብለህ ምን በምን ቀስ ብለህ አይቻልም ልትል ነው? በሚቀጥለው ዓመት ልትል ነው? አይቻልም የዛሬ 2 ዓመት አይ ትላንት እኮ ስተት ነበር ልትል ነው? በመጅሊስ ደረጃ መግለጫ ሰጣ። ከዛ በኋላ የሚመጣበት ቁጣ አንት ሌባ እኮ ነው የሚባሉት። ትላንት ስልጣናችሁን ለማጠናከር በየመስጂዱ ዋላችሁ፣ ዛሬ ስልጣናችሁን ከያዛችሁ ደግሞ በደንብ ስትጠናከሩ ደግሞ ቢድአ ነው አላችሁ ነው እኮ የሚባሉ። መጀመሪያ እጅን ማስገባት የለብን ቀስ ብሎ የሚስተካከል የሚባለው ነገርና የተሳሳተውን ስተት መመለስ የሚከብድበትን ነገር መለየት አለብን። ይሄ እግር ጉድጓድ ውስጥ ከገባ በኋላ ማውጣት ይከብዳል። ሰዎቹን መስጂድ ውስጥ እንዲጨፍሩ በአዋጅ ደረጃ ካወጅ በኋላ ከመስጂድ እንዴት ነው የምታገለግላቸው? ከዛ በኋላ ትክክል ያልሆነ ነገር ጊዜ ሊሰጠው አይገባም። ምን ያስፈራል? ሌላው ቢቀር ዝምታስ ትልቅ ነገር ነው። ችኮላ አይደለም። በችኮላ የተደረገ ስህተትን ማረም። አሁን መጅሊሱ በችኮላ ሰዎችን እስባለሁ ብሎ ስህተት እየሰራ ነው። ወላሂ ግን ሰዎች እንዳይሆኑለት በፍጹም አያምኑትም፣ በፍጹም አይሰሙትም። ለምን? የአላህ እገዛ አይኖረውም። የምታስተባብለው ነገርና እንቅጫን የምትናገረው ነገር አለ። ይሄ የምታስተባብለው ነገር አይደለም። ከተጀመረ በሶስት ዓመት ውስጥ እማናወርደው ደረጃ ላይ እኮ ነው የደረሰው። በሶስት ዓመት ውስጥ ይሄ ለውጥ ከመጣ በኋላ መውሊድ የሚባለው ነገር የት እንደደረሰ እናስበው። በሶስት ዓመት ውስጥ ስለዚህ እናንተ ወሃብያ ላለመባል ዛሬ ፈቅዳችሁ ነገ መከልከል አትችሉም። አበቃ። ስህተቱ ትልቅ ስህተት ነው። ስለዚህ አሁን በሚሊኒየም አዳራሽ እነሱ እናከብራለን ብለዋል። ያንን ለመቃረን እነሱ የሚያከብሩት ማክበር ላይ እኛ ላይ ተቃውሞ ያስነሳሉ ብሎ ባልቹ በማሰብ ይሄንን ማቀዳችሁ ስህተት ነው። ይሄ የስልጣን ጥማት፣ የስልጣን ወንበራችሁ እንዳይነቃነቅ ፍርሃት ነው። ይሄ ከነሸ ዑመር የባሰ ነው።
ለምን ሚሊኒየም አዳራሽ አይደለም ጃልሜዳ ሄዶ ለምን አያከብርም? አትከልክሉት። እናንተ ብቻ አታጨብጭቡለት ነበርኛ ፍላጎታችን። እኛ መች ከልክሉት? መች እጁን ጠምዝዙት? እንደዚህ አይነት ምኞት እኮ የለም። ከልካይነት ከመጅሊሱ መውጣት አለበት። ነገር ግን ፈቃጅነቱ ላይ ምንድን ነው የሚፈቅደው? ፈቃጅነቱ ላይ ግን ሸሪዓው የሚፈቅደውን ብቻ ነው መፍቀድ የሚችል። ከሸሪዓው ውጪ የሆነ ነገር እውቅና መስጠትም አይችልም መፍቀድም አይችልም። የሞሊድ በዓልን መንግስት ፈቀደ፣ አወጀ፣ ካላንደር ዘጋለ። ሸሪዓችን ግን አይፈቅደውም። እሺ ምንድን ነው የምታደርገው? እሺ ካላንደር ተዘግቶለታል፣ ስለዚህ ምንም አታደርግም። እነሱ ምንድን ነው የሚያደርጉት? መከልከል አይችሉም። መፍቀድ ግን እኛ በደማቅ ሁኔታ እናከብረዋለን። እንኳን አደረሰ በየመስጊዱ ይከበራል። ግን የስተቶች ሁሉ ስተት ነው የኢትዮጵያ ሙስሊሞች ላይ የጫናችሁት። ዝም ለምን አትሉ? ማን ቆነጠጣችሁ? እኛ በጣም እኮ የምናከብራቸው ወንድሞች አሉ፣ እንደነ መሐመድ አባታ አይነት። ትላንትና በትግላችን ወቅት የነበራቸው ጥንካሬ ዛሬ ስልጣን ላይ ከወጡ በኋላ አለ? ትላንትና ሊሰሩለት ያቀዱለት አለ ዛሬ ውስጣቸው አለ? ዛሬ ስትፈልገው ዱባይ ነው ትባላለ፣ ስብሰባ ላይ ነው ትባላለ። እንደዚህ እኮ ነው። እነሱ ሰዎቹ በቀጥታ ለዲን የሚለፉ ሰዎች ሁሉ በእነዚህ ሰዎች እኮ ተሸፍነዋል። ከፊት በቀደሙ ሰዎች፣ መጅሊስ ላይ በሚገቡ ሰዎች ትክክለኛው እስልምናችን እየተመታ ነው። ምክንያቱም ለጥቅማቸው በመሮጣቸው ምክንያት ለጥቅም የሚሮጡ ናቸው፣ ለዲን አይደለም። የእነሱ ያዙት መንገድ ትክክል አይደለም እየተባለ ሀቀኞች እየተሸፈኑ ነው። ምክንያቱም ለብልጭልጭ ነገር በመጓጓታቸው ምክንያት ምንድነው? ቆይ ለገንዘብ እንደዚህ የሚያደርጋችሁ ሙስሊሞች? ከኛ በላይ ሞትን የተረዳለን? ከኛ በላይ ሞት የተነገረዋለን? የገባው ማን አለ? ቆይ እስቲ ይነገረን እስኪ። ቆይ ከኛ በላይ ማን አለ? እኔ ወላሂ ከሙስሊም በላይ ሀቅን መጋፈጥ ያለበት አለ ብዬ አላስብም። ከሙስሊሙ በላይ ይሄ ትክክል ነው አይደለም ማለት እስቲ ቆይ አሁን በዑለማ ምክር ቤት ውስጥ እዛ ምክር ቤት ውስጥ ያሉት እነ መሐመድ አህመዲን ምናምን ሸህ መሐመድ አህመዲን ኡስታዝ ምናምን ትልልቆች ባሉበት ይሄ መጅሊስ እንኳን አደረሳችሁ ምናምን ብሎ እውቅና ሰጥቶ በየመስጂዱ ይከበራል። ከዚህ በላይ ሞት አለ እንዴ? ምንድነው? ቆይ ምንድነው? አረ በጣም ነው የሚያሳፍረው። አረ በጣም ነው የሚያሳፍረው ሙስሊሞች። አረ ደፋሩ ነው እንዴ? ቆይ እኛ እንኳን ምንም የማናውቀው ሰዎች እኮ ከፋን። ምንም እውቀት የሌለን ሰዎች እኮ ትክክል አለመሆኑን ብቻ ስለምናከፋን። እንደዚህ አይነት መስላ፣ እንደዚህ አይነት ጥበብ፣ እንደዚህ አይነት ሂክማ ገደል ይግባ፣ ገደል ይግባ። አናቴ ላይ አስጨፍረ መስጂድ ውስጥ አስጨፍራችሁ በመስጂድ መውሊድ ይከበራላችሁ እውቅና ሰጥታችሁ የምትጠቀሙት ህክማ እስልምናን የሚያጠፋ ህክማ ነው፣ አይጠቅም። ስለዚህ እዚህ ቢሮ ውስጥ ምን ትሰራላችሁ ነው የኔ ጥያቄ። ሼክ ምናምን ውስጥ ምንድን ነው የምትሰሩት? የኢትዮጵያ ሙስሊሞች ችግር መውሊድ ነው። የተውሂድ አይንናስ መውሊድ ነው። የተውሂድ እንቅፋት መውሊድ ነው። አላህ ሱብሃነሁ ወተዓላ በብቸኝነት እንዳንገዛው እንቅፋት ኢትዮጵያ ውስጥ የሆነው መውሊድ ነው። እንደዚሁም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሱና እንዳይከበር ወይም ደግሞ የእሳቸው ትእዛዝ በትክክል እንዳይሄድ እንቅፋት የፈጠረው መውሊድ ነው። ህዝቡ በአንድነት እንዳይሄድ ያደረገው መውሊድ ነው። ልዩነት እንዲፈጠር ያደረገው መውሊድ ነው። ይህንን ታበረታቱብናላችሁ? ጭራሽ እኛም እናከብረዋለን ትላላችሁ? በእናንተ ስር ያሉ አክቲቪስት ይሁን ሚዲያ ያለው ይሁን ምን ይሁን አይናገራችሁም፣ አይወቅስም። ምክንያቱም እናንተ መካከል ኡስታዞች አሉ። መቀያየም አይፈልግም፣ መወቃቀስ አይፈልግም። ለምን ለማን ብሎ ሽቀላ ላይ እኮ ነው ያለው። ለምን ይወቀሳል? ቢዝነስ ላይ ነው ያለው። ለምን ይጽፋል?
ጠብቆ ዘም ይሄንን አይቶ ሌላ ነገር ላይ ሲመጣ ክርስቲያኖች እንዲያሉ ምን አመን አማራ እንዲያለ አክራሪዎች እንደዚህ ሙስሊም ላይ ብሎ ዘራፍ ይላል። እዛ ተኛ ባክ። ይሄ አይደለም መጀመሪያ ውስጥ ያለው ችግር ነው እስልምናን ያስደፈረው። የመጀመሪያ እስልምናን መሰሶ የሚነቀንቀው ውስጥ ያለ ችግር ነው፣ ከውጭ የሚመጣ አይደለም። ውግጽና አዝላ ዑለማ ነው ምን አመን አይደለም ዓሊም ነው ምን አመን ዓሊም እንደዚህ ግልጽ ያለ ስህተት ውስጥ የሚገባ ከሆነ ታዲያ የለም ደርሰ ማንን ለማጥቀም ነው አሁን መውሊድን እንደዚህ አጨብጨባችሁ አከበራችሁት? ማንን ለማጥቀም ነው? የት ለማድረስ ነው? እኔ እኮ እንደማንኛውም ሰው እናንተን አላህ ይጠብቃችሁ ለማዎቻችን እናንተን ፊዳል ነውላችሁ እናንተ ምትሉት ትክክል ነው በጣም ትክክል ነው ተገቢ ነው እናንተ ከኛ በላይ ታቃላችሁ ምናምን ብዬኮ እኔም እኮ የእናንተን ውዴታ ይለማ አቅቶኝ አይደለም ባፍንቻ ይውጣ እንደዚህ በእንደዚህ አይነት መንገድ ማገኘው ውዴታ ገደል ይገባ ምንም አይጠቅመኝም። ምክንያቱም ዝም ባለ ማለታችሁ ብቻ ነው ያፈርኩት። እኔ ሌላው ነገር ቢቀር ዝም ትላላችሁ ብዬ ነበር ያሰብኩት። ታቆን እንደ ተቆነጠጠ ሰው ነው ዘራፍ ነው ያላችሁት። ሚሊኒየም እናረጋለን ሲሉ ደንግጣችሁ ሸውመር ሚሊኒየም ሄዳሉ ብላችሁ ፈርታችሁ ምን ማለታችሁ ነው? ቆይ እንዴ ተንበጫበጭ ምን ስልጣናችሁ እንዳትነጠቁ ነው? አረ በለው ምንድነው ያስፈራችሁ? ትወርዳላችሁ ወደዳችሁም ጠላችሁ ግዛችሁ ተብቃችሁ ትወርዳላችሁና ልትወርዱ እንደዚህ ታሳፍራላችሁ። አብራችሁ ጨፍሩ ግን ሙስሊሙ እንደሆነ ታቃላችሁ። አንብባችኋል ቀርታችኋል። እኛ ምንም ማናቀር ማህይማኖች ነን። ነገር ግን አላህ Subhanahu Wa Ta'ala ያልፈቀደው ነገር አይሆንም። አላህ Subhanahu Wa Ta'ala እገዛ ያላደረገለት ነገር አይሆንም። በሰዎች ብልጠት ጥበብ የምትሆን ነገር የለችም። ስለዚህ ሰዎች ይጥሉ፣ ሀቁን ትናገራለህ። ሰዎች ይጥሉ፣ አላህ ሲወድልህ ሰዎች መልሰው ተጸጽተው ወደ አንተ እንዲመለሱ ያደርጋቸዋል። በጣም ቀላል ነው። ነገር ግን ሰዎች እንዲወዷቸው አድርጋችሁ መስመር ሳታችሁ፣ አላህ ደግሞ በጣም ነው የሚጠላው ይሄን ነገር። ምንም እናንተ ትልልቅ ሰዎች ስለሆናችሁ ስለቀራችሁ ምናምን አላህ Subhanahu Wa Ta'ala ይፈራችኋል? እናንተ ላይ ቀየሙ እናንተ ላይ ነው ከኛ በላይ። የእናንተ ስህተት ነው። ያንዱ ዑለማ ስህተት እኮ መርከብ ማከል ላይ ያለ መርከብ ውሃ መሃል ያለ ጀልባ እንደመሰበር ሰዎችን ሁሉ ይዞ ነው የሚያሰምጠው። ኢማሙ አህመድ ትሉን የለ እንዴ? ዳይነኝ ምናምን የምትለው ትናገር የለ እንዴ? ኢማሙ አህመድ ያንን ሁሉ ግርፊያ ያንን ሁሉ ስቃይ የቻሉት ህክማ ምናምን አይጠቀሙ? አው እናንተ ያላችሁት ነው እንዳይቀየሙ ሰዎች። አላህ Subhanahu Wa Ta'ala ልባቸው ልቦናቸው ነው ያውቃል። እና ስለዚህ ለምን ያንን ሁሉ ነገር ቻሉ? ኢማሙ አህመድ ምን አለ ምን ተናገረ ብለው ሊመዘግቡ የተቀመጡ ሰዎች ስላሉ ነው። ያ ነገር እንዳይመዘገብ ነው። ኢማሙ አህመድ ለትክክለኛው ነገር ማለፋቸው እንዲዘገብ ነው። ትውልድን ያጠነክራል። ስለዚህ የዛሬው ትውልድ ምን እንለዋለን? ያንን ሁሉ ስቃይ የቻሉት ኢማሙ አህመድ አልተማም፣ አላነበብክም፣ ታሪካቸውን አልሰማም። ቆዳቸው ተልጦ ቆዳቸውን ገፈው ሴላቸው ሞቶ ሲቀጠቅጧቸው ሴላቸው ስለሞተ ቆዳቸው ሞቷል። የቆዳቸው ሴል ተብሎ ተገሽልጦ ቆዳቸው እንዲገረፉ ሲደረግ ያንን ሁሉ ስቃይ ያ ሁሉ ነገር የሆነው ምንድነው? በፍጹም አቃቅ። ዛሬስ እኛ የት ነን ያለነው ብለህ ጠይቃለህ? የእሳቸውን ጀግንነት ሀቀኝነት አስቀምጠ። ነገር ግን እነሱ እሳቸው ያኔ ህክመት ተቀማለው ብለው ያንን ነገር እነዛ ሰዎች እንደፈለጉት ቢያደርጉ ነገር ዛ የተጻፈው ነገር ዛሬ ላለው ትውልድ ተጽዕኖ ይፈጥር ነበር። አላባከኝ ኢማሙ አህመድ ማልቻሉትም በቃ ሸውድ እንደሳቸው ልብህን የሚያቀው አላህ ነው የሚል የሞተ ሬሳ ትውልድ ይፈጠር ነበር ማለት። አሁን የእናንተ ይክባ መስጂድ ውስጥ ጭፈራ መውሊዱ እንዲከበር አዘዛችሁ ለመስላሃት ምናምን ብላችሁ የሚቀጥለውስ እነሱም ያቆታል እኮ ለመስላት ነው። እኛ አንከለክልም ቀጥልበት እንዴ? ሌላው ተቀበሉስ? እነሱ እንኳን ፈቅደው የለ እንዴ? ችግር ስለሌለው እኮ ነው። ችግርም ያመጣ ቢሆን ኖሮ ዝም ይሉ ነበር እንዴ? ዑለማዎች እኮ ነው የነበሩት ነው እኮ የሚለው። በጣም ያሳፍራል። እነዛ ሰዎች ቢፈቅዱና መጅልስ ውስጥ እነው ጀመር ቢኖሩ ይሻለናል፣ እነሱ ኖሮ ብንታገላቸው ይሻለናል። እናንተ ገብታችሁ እንደዚህ አይነቱን ነገር እነሱ ያደረጉትን ነገር ከምትፈቅዱ እነ ሸኡመር ይሻሉናል።
በእውነት እነሱ ይሻላል፣ በእነሱ አንደበት ይሻላል፣ በእነሱ አመራር ላይ ያምራል ይሄ ነገር። ከም በእውነት በእውነት ያሳፍራል፣ በጣም ያሳፍራል። የአዲስ አበባ እስልምና ጉዳይ ማን ነው ምንድን ነው? እነ መሐመድ አባቴን ጽፈው ያወጣሉ። ምን አይነት ምንድን ነው? ቆያ ቤቱ ወንበር እኔ ገርሙኝ። እነ መሐመድ አባቴ ስል ፌደራሉ ተደገመ። አይ ፌደራሉ ዝም ብሏል፣ ይሻላል የእሱ ዝምታ ብየሳሰብ አሻሽሎ ነው ያወጣው። ከአዲስ አበባ እስልምና ጉዳይ ጋር በመተባበር አለ እሱ ደግሞ ወንድሞች አታስቡ፣ ወላሂ አንድነት አይመጣም። አንድነት የሚመጣው በአንድ አይነት አስተሳሰብ፣ አንድነት የሚመጣው በአንድ አይነት መመሪያ፣ አንድነት የሚመጣው በአንድነት አመለካከት ነው። ይሄ ኢትዮጵያ ውስጥ እንደ ፖለቲከኞች ወይም ፖለቲካው እንደሚያወሩ የማይሆን እሴቶቻችን በልዩነታችን ውስጥ አንድነት አይመጣም በፍጹም። አንድ ልትሆናችን ወያኔ በታተነው አንድነት በብሔር ከፋፈለ እስኪ አምጣው፣ መች እንደት ምታመጣው እና ያለ አይመጣ በምንም ተአምር አይመጣ። ምክንያቱም በቃ አንዴ ልዩነት ገብቷል። ልዩነቱን የምትቀበለው ምን እሱን ሆነ ነው እንጂ ከሱ ተለይታ አይሆንም። ስለዚህ የራሱን ዘር ነው የሚፈልገው። አንድነቱ እንደማይመጣ መታቀው ምንድነው? ስልጤ ተነስቶ የራሴ ክልል እያለ አይደል? ጉራጌ በጣ እና በልዩነታችን መሃል ፍቅራችን፣ በልዩነታችን መሃል አንድነታችን ግን ብዙ ተሰበከ አይደል? አመጣ አይመጣ። አንድነት የሚመጣው ብሔር የሚባለውን አስተሳሰብ ትተን ሀገር የሚለውን ነገር ስናመጣ፣ ቡድንተኝነትን ትተን ከነዚህ ነገሮች አስቀድመን ሀገራችንን ስናስብ ነው። የብሔራችን መነሻ ሀገራችን ነች። መጀመሪያ የብሔር የተመሰረተው እቺ ሀገር ላይ ነው። ስለዚህ ብሔራችን የራሳችን የግል ነው፣ ሀገራችን ነች የኛ ብለን በአንድ ሀገር ልንተሳሰር አልቻለም። ምክንያቱም በብሔር ተከፋፍለን የብሔር መንግስታቶች ነው ያሉት ሀገራችን ላይ። የብሔር ስርዓት ነው ያለው፣ ኦሮሚያ፣ አማራ፣ ምናምን፣ ደቡብ፣ የብሔር አንደኛው ብሔር ለራሱ ብሔር የሚቆረቆር። ስለዚህ እሱ ለእኔ ስለማይሆነኝ እኔ የራሴን ክልል በልማት እየተጎዳ ነው፣ እሱ ለክልሉ እንትን እያደረግ በእናንትና ሰ አልጨፈለቅም፣ እንድንከባበር እንድንጓደድ የራሴ ክልል ዞኑ የራሴ ክልል ይሁንልኝ እያለ ነው። ማምጣት አልተቻለም። ከባድ ሆኗል። እያየ ነው ምላስ ላይ ግን አለ፣ ተግባር ላይ የለም። ስለዚህ በምንመኘው የሙስሊሞች አንድነት ረሱል ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው በሄዱበት መንገድ ከሄድን ብቻ ነው። ማንም አንዱኑ እባክህ ብሎ የሚለምን የለም። መንገዱ ራሱ ነው አንድ የሚያደርግ። የተለያየ መንገድ ላይ ሆነ አንተ በዛኛው አንተ በዛ የሄድክ እንዴት ነው አንድ የምትሆነው? እንዴት ነው የምትያያዘው? እኔ ቢሳሳቱ እንኳን እነዛ ሰዎች ስህተተኞች ናቸው የምንላቸው ሰዎች ይሻሉን ነበር። እናንተ ላይ ስህተት ወይ በጣም አፈርኩ። ከዛ ጨለመብኝ። ማን ላስብ? በቃ የኢትዮጵያ እስልምና እንደው ዝም ብሎ መሪዎቹ በሙሉ ዝም ብለው በቃ እንደው ይሄ ተቋም የሚባል ነገር ባይኖረን ይሻል ነበር። አሁን ከዚህ በኋላ ለአንድነት ተብሎ የማይደረግ ነገር የለም። ግን እኔ ይህንን ነገር የተናገርኩትን አስታውሱ። ልዩነታችን ግን ከዚህ በፊት አይተነው በማናውቀው ሁኔታ እየሰፋ ይሄዳል ልዩነታችን። ከዛ መማር እንችላለን። አንድ አናደርገው። ምክንያቱም አንጃው የራሱ አንጃም እንዲመራለት ይፈልጋል። የራሱ አንጃ ነው የሚኖረው። ለምን ብትል በእውቀት ማነስ ወደ አንጃ የተቀላቀሉ ትንሽ ናቸው። እኔ አንድ ዳኢ ምን አለኝ፣ እናንተ አንዋር መስጊድ ላይ በምታስተምሩበት ጊዜ የገባችው ተውሂድ ያቺ ጭላንጭል ብዙ ሰዎችን ቀይራለች አልኩት። እና ለምንድን ነው ያቺ ነገር ማትመለሰው አልኩት። አትመለስም አለኝ። ለምን መሰለህ ማትመለሰው? የዛን ጊዜ የነበረው ህዝብ ከእውቀት ማነስ ነበር፣ እውቀት ስላልነበረው ነበር። እና ልክ ዳዕዋ ልታደርግ ስትመጣ ብድግ ብሎ ቃጥባሬን እንዳትነካ
አብረተን እንዳትነካ ወየውል አንተ ዋብያ ምናምን ይላል በንዴት። ነገር ግን ይዘስት ነግረው እንደዚህ ነው እንዴ ብሎ ወዲያውኑ ይቀየራል። ጥላቻው ራሱ ይخلاص ነበረው የውነት መስሎት ነው። አሁን ግን አውቆ ነው ብዙ ዳዋይ ተደርጓል ሰምቷል ያውቃል። ሙናፊቅ ነው አውቆ ነው አንጃ ፈልጎ ነው ስሜቱን ፈልጎ ነው። ስለዚህ አሁን ያለውን አትቀይረው የቡድንተኝነት ነው የጥቅም ነው ሁሉም በጥቅም ተያይዘዋል። ከላይ የሚመራ መሪ የሚሆነው ጥቅመኛ ሆኗል። ስለዚህ አይሰማም አሁን የጥቅም ጉዳይ ነው ሊጋደለ ሁሉ ይችላል እንደ ድሮ አይደለም። ለዚህ ነው ሙስሊሞች ከዚህ ወዲህ አይተን በማናቀው ሁኔታ ጥላቻው በጣም ገዝፎ ትንቅንቅ ደረጃ የገባ ነው። ሲሰማ ይደነግጥ ነበር ተውሂድን ዳዋ ሲሰማ ይደነግጥ ነበር። አሁን ሊመታ ነው የሚነሳው ያቃላ አታንሳ እንደዚህ አይነት ነገር ነው የሚለው ቢዝነሱን የምትዘጋበት ነው መስለው ተከታዩን ያውራው እና ያደገ ነው የሚወጣ። አሁን እንደ ሱዳን ነው የምንሆነው የተከፋፈለ እስልምና ነው የሚኖረው። ምክንያቱም መጅሊስ ውስጥ ራሱ የተከፋፈለ ቡድን ነው ያለው። መጀመሪያም አንድ ላይ ገቡ ሲባል ግልጽ እኮ ነው ግልጽ ነው። የኢትዮጵያ ሙስሊሞች የመጨረሻ ሽንፈታችንን የተከናነብነው አንድ ላይ ገቡና ይሄ ጠማማውም አህባሹም ምናም ገብታቸው አንድ ላይ መጅሊስ መስሉት የተባለ ቀን አልቆልናል። ያንን እሺ ብለ ተቀበሉ ቀን ነው የኢትዮጵያ ሙስሊሞች የተመቱት ብያለሁ። እኔ ሚሰማኝ የለም እኔ አይሰማኝም። እንደውም አንተ ተቃዋሚ ብቻ ነው ይሉኛል። ለውጠው ያሳዩን ደስ ይለኝ ሁሉ ጊዜ ይቃወሙኛል። ነገር ግን ከችግር ግን ወጣ ያቀሙ ሲሉ ሙስሊሙ ችግር ላይ ነው አሁን። ችግር ላይ ነው ሁሌ ለክሶ ነው ቢለውጡለት ቢለውጡ የተለየ ነገር ያሳይ። እኔ ሙስሊሙ ጋር ተለወጠ ብዬ ማስበው አደገ ምናምን ብዬ ያየሁት ነገር ሂጅራ ባንክ ዘምዘም ባንክ ምናምን ይባላል ይሄን አላተረፈ ይሄን ያል ብራንች ከፈተ ሌላ ነው ለውጣው ያለኝ 1% በመማር ማስተማር ላይ እድገት የለም በሚዲያ ላይ እድገት የለም። የዳዋ ስርዓትና የዳዋ አንቂ ማህበረሰብ ላይ ለውጥ የለም። እዛው ላይ ነው ቄራ መስጂድ ኡስታዝ እንትና መዋደር አለው ቀዳሜ ሁድ እንደ መዝናኛ የዛሬ አመት የነበሩ ሰዎች ነው የሚሄዱት። ከአዲስ አበባ ውልፍች ሁሉ አይወጣም መኪናውን ይዞ ፈልሰስ ብሎ ቄራ መስጂድ ሄደና የሆነ አጀንዳ ላይ አውርቶ አዳምጦት እጁን ተስሞ ኡስታዝ ይሁንም ተብሎ ዘንጦ ይመለሳል። ማአትማ ሃይማኖት እኮ በየገለሉ ነው ያለው አይንቀሳቀስ ለምን ቆሻሻ ይነካው ዳይ ነው እኮ ኡስታዝ ነው እኮ በኢትዮጵያ ሙስሊሞች ጉዳይ ከፊት ነው እኮ ለምን ቆሻሻ ለምን አዋራ ይነካው አይሄድም ከአዲስ አበባ አይወጣም። ከዛ ሳምንቱ ሲሸቃቀል ምናምን ይሁንና መንግስት ስብሰ የተለያየ ከዛ በኋላ ደግሞ ሾጀር የመስጊድ እንትና በቂላል መድረኩን የሚመራው እንትና ነው ይሄዳል። የሚመጡትም ሰዎች እነዛው የነበሩ የዛን ዘር ስለዚህ ነው ለውጥ ያለው። እዛው የሚያገላብጥ ነገር ከልብ አይደለም። ብዙ ማህይማኖች ባሉበት በየክልሉ ያነቁ ሰዎች ባሉበት ጭራሽ ከእስልምና እየተነጠቀን ባለበት መውሊድ እዛ ታከብራለ በየመስጂድ ምናምን ትላቸው አለ እንዴ? አላህ ይሁንን አንድነቱ ግን አይመጣም አይመጣም። በፉገራ የሚመጣ አንድነት የለም። በአላህ ሱብሃነሁ ወተዓላ ገመድ ላይ ብቻ ነው አንድነት ይመጣው። ይሄንን አንተ ወቀስ ስለሌለ እንዴት እናገራለህ ብትሉኝ እነቴ ነው አላህ ሱብሃነሁ ወተዓላ ያላመጣው አንድነት ማንንም ሊያመጣው አይችልም ብል ይሄን የሚከራከረኝ ካለ ይምጣ
ያምጣውና ያሳየን አንድነቱን። ዛሬ መውሊድ ይቻላል በሚል መውሊድን በሰፊኛ እናከብራለን አብረን ሲሉ የተመለሳቸው ምላሽ እናንተ ልጆች ነው አንድነቱ አልመጣም። እነሱ እኮ አንድነቱን ለማምጣት ነበር አልመጣም። ሊመጣም አይችልም። በዚህ መንገድ አይመጣም አንድነት። ዲን ያፈረሱ አንድነት አይመጣም። እኛ ምን ጮሆ አሁን እኔ ምጮው ለልጆቼ ነው ለልጅ ልጆቼ ነው ለእናንተ ስልጣን አይደለም። ጥላችሁት የምታልፉት የማያዋጣ ጸሎት የማያዛልቅ ጸሎት እንደሚባል የማታድሩበት ቤት የምታመሻሹበት ሁኔታ ስላበሳጨኝ ነው። ትክክል አይደላችሁም። አራት ነጥብ። እነ ሾመር ቢያዙት ይሻል ነበር። ግን ልክ አይደላችሁ፣ ተሳስተታችኋል። ከእናንተ አይጠበቅም። ነአሚድ ሙሳ ኡስታዝ አሚድ ሙሳ እነ ኡስታዝ መሐመድ አመዲን የኡለማ ምክር እነ ዶክተር ጀላል አረባካቹ በቃ ውጡና ሄዱና በየቤታችሁ አስተምሩ። በእውነት እናንተ አላህን በቃ ኡለማዎች ናችሁ፣ የአላህን እዝነት አግኙ። እናንተ አስተምሩ፣ ማስተማር ነው ያለባችሁ። እዚህ ቢሮ ውስጥ ምንም አሰሩ። ይሄ ቢሮ ነው። አቂዳ የሌለው ነው። አንድ አቂዳ የለውም። አቂዳ የሌለው ተቋም ውስጥ እናንተን የሚያካክሉ ኡለሞች ምንም አትሰሩም። ብላሽ ነው ማለት ነው። አቂዳ የሌለው ሁሉንም ተርካምርክ የሚበሰበሰው እንደ መንግስት መስሪያ ቤት ነው ማለት ተቋም ነው። እዛ ውስጥ ምንም አትሰሩም። ስለዚህ ይሄ ልክ አይደለም፣ ይሄ ልክ ነው ብላችሁ የማትበይኑበት ቦታ ላይ ሆናችሁ ግን ነገለ ያሉ ትባላላችሁ። ጉጡና አስተምሩ። አረ እባካችሁ ውጡ፣ ይቅርባችሁ። በእውነት ያሳፍራል። እኔ አፍራለሁ። እኔ መሆን አልገባም። እኔ አልቀመጥም። ሂድና እዛ የምታከብርበት አክብር። ይሄ እኮ አይንናስ ነው፣ የሙስሊሞች አይንናስ። መውሊድ የሚባለው ጭፈራ ሸሪያችን ውስጥ የለም። የአላህ መልክተኛ አላደረጉትም። በስማቸው የሚነገር ነገር አንድ ቀን መንግስት ዘግቶታል። ካላንደር ዘግቶልሃል፣ ሂድና ቤት ጨፍር። መስጊድ ውስጥ ምንም አሰር። መስጊድ ኢባዳ ነው የሚደረግበት። እስከዛሬ የተሰራው ስህተት አሁን አይደገምም። ትክክል አይደለም። ውስጥ የገቡትን አህባሾች ማሳመን ነው አብረዋቸው ያሉ ካሉ አለቀ። ከዛ ውጭ መሄድ አንችልም። ምክንያቱም አላህ ሱብሃነሁ ወተዓላ ያዘዘውን አላህን የሚያስቆጣ ተግባር ፈቅደን በእኛ ዘመን ተፈቅዶ እኛም አበረታተን አይሆንም አትሉም እንዴ? አዋጅ ከመጅሊስ እኮ ነው የወጣው። በሐሪማዎች በየመጅሊሶች በግሉ በደማቅ ሁኔታ ይከበራል። በዚህ መንገድ አንድነት ልታመጣ አታሸተውም። አንድነት አይገኝም፣ አይመጣም። አላህ ይወፍቀንም። ልዩነቱ ይሰፋል። ግን እነሱን የልብ ልብ ሰጣቸዋቸው። እነሱን በጣም አበረታታቸዋቸው፣ አጠናከራቸዋቸው። መውሊድን ትክክል አደረገላቸው። ሸሪዓ እንደሚፈቅደው አስመሰላችሁላቸው። የመጀመሪያ ይህ መጅሊስ ስራ ሰራ የተባለው ይህን ስራ ነው። በጥመት ላይ አንድ እርምጃ ተራመደ በማገዝ። ስህተት ነው። ትልቅ ነገር ስንጠብቅበት አፍሬባቸዋለሁ። የሚቀየም ካለ ይቀየም። አፍሬባቸዋለሁ። እውነቴን ነው። ወላሂ የሙስሊሞች ልዩነት አሁን ነው በሰፊው የሚመጣው።